ወንድሞችና እህቶች በጌታ በኢየሱስ ክርስቶስ ስም ሰላምታን በማቅረብ ዛሬም ደግሞ የተባለፈው የጀምርነውን የመጽሐፍ ቅዱስ ጥናት እንቀጥላለን እግዚአብሔር የተመሰገነ ይሁን እግዚአብሔር መልካም ነው በመከራም ቀን መሸሸጊያ ነው ተብሎ እንደተጻፈ መልካም የሆነው አምላካችን ዛሬም ከመልካምነቱ ያጠግበናል ያስተምረናል ይገስጸናል ይመክረናል ስለዚህ እኛ ተዘጋጅተን ለመማር መቅረብ አለብን ማለት ነው እግዚአብሔር የተመሰገነ እንግዲህ ባለፈው መጽሐፍ ቅዱስ ጥናት የጀመር ነው በኦሪት ዘፍጥረት ምዕራፍ ሁለት ላይ ያለውን የመጽሐፍ ቅዱስ ክፍል ከተለያየ መጽሐፍ ቅዱስ ክፍል ጋር በማወዳደር ና በማነጻጸር መንፈሳዊ ትርጉሙ ምን እንደሆነ ላይ በላይ ያለው ትርጉሙ ምን እንደሆነ ለመመልከት ጀምረናል እና በአጠቃላይ ምንድን ነው ሀሳቡ መንፈሳዊው እግዚአብሔር እግዚአብሔር ሊያስተምረን የፈለገው ና የወደደው በውስጥ የደበቀው ሚስጥር ምንድን ነው ሚለው ነው እግዚአብሔር ከጥንት ጀምሮ ነገሮችን ይሰውራል ለልጆቹ የተደበቀ ሚስጥርን ያስቀምጥላቸዋል ልጆች ደግሞ ከእግዚአብሔር ለመማር ዝግጁ የሆኑት ያነን ፈትሸው ፈልገው ማግኘትና እግዚአብሔርን ማወቅ ወደ እግዚአብሔር መቅረብ በእግዚአብሔር የሚገኘውን በረከት መካፈል የእነሱ ፈንታ ነው ማለት ነው ጌታ ኢየሱስ ክርስቶስ ለምን በምሳሌ ታስተምራለ ብለው ጠየቁት እያዩ እንዳያዩ እየሰሙ እንዳያስተውሉ ወይም እንዳይሰሙ ነገርን ሁሉ በምሳሌ አፌን እከፍታለሁ ተብሎ እንደተጻፈ እንዲሁ ነባቸዋል ለእናንተ ግን የሰማይን ምስጢር የእግዚአብሔርን መንግስት ምስጢር ታውቁ ዘንድ ተሰጧችኋል አለ ስለዚህ የእግዚአብሔር መንግስት ምስጢር ነው ለዚህ ነው የእግዚአብሔር መንግስት አለም ልትረዳው ያልቻለችው አለም ሊገባት ያልቻለው የእግዚአብሔር መንግስት የምስጢር መንግስት በመሆኑ ነው እግዚአብሔር የተመሰገነ ይሁን ስለዚህ እኛ ምን ይጠበቅብናል ሚለውን ነው ክርስቲያንን ብለን በክርስቶስ ተስፋ ያደረግን ከክርስቶስ ለመማር የተዘጋጀን የክርስቶስን እውቀት ለመሰነቅና ሊመጣላለው ግዛት ወይም ደግሞ መንግስተ ሰማያት ራሳችን አዘጋጅተን በእርሱ አስተዳደር ስል ለመሆን የምንፈልግ በሙሉ ከእግዚአብሔር የሆነውን ምስጢራዊ ትምህርት ልንጠማ ልንራብ ይገባል ማለት ነው ስለዚህ ባለፈው ከዚህ ይህን ካልኩ በኋላ ባለፈው የጀምር ነው በዘፍጥረት ምዕራፍ ሁለት ላይ እግዚአብሔር የሚያስተምረው በአጠቃላይ የሚያስተምረው ነገር ሁሉ መንፈሳዊ ይዘት እንዳለው ነው መንፈሳዊ ትርጉም ያለው እንደሆነ እንዲሁ ስጋዊ ብቻ ሳይሆን እንዲሁ በስጋ የሚደረጉትን የምናያቸውን በአለም የሚፈጸሙትን ሳይሆን እነሱን ብቻ ሳይሆን መንፈሳዊ ይዘት አለው መንፈሳዊ ይዘት ማለት ምን ማለት ነው ሰማያዊ ይዘት ማለት ነው የእግዚአብሔር መንፈስ የአሰራር ይዘት ማለት ነው ያ ደግሞ መንፈሳዊውን ሰው ያጎለብተዋል የሚያውቀውን የሚረዳውን አንብቦ የሚያገኘውን ተመራምሮ የሚረዳውን የመንፈሳዊውን ሰው የእምነቱን ጉልበት ከፍ ያደርግለታል በእግዚአብሔር ሙሉ በሙሉ እንዲደገፍ በእግዚአብሔር ቃል ሙሉ በሙሉ እንዲደገፍ ያደርገዋል እና እግዚአብሔር እንግዲህ እንዲህ አሰራሩ እንዲህ ከሆነ ባለፈው ደግሞ እንዳየ ነው ጌታችን ኢየሱስ ክርስቶስ ይናገር እንደነበር ነገር ግን ሐዋርያት ሊረዱት እንዳልቻሉ ሊሰሙ እንዳልቻሉ ሊገነዘቡት እንዳልቻሉ ህዝቡ ደግሞ አብሮ ያለው ሊረዳው እንዳልቻለ ክርስቶስን ለማወቅ ምንም ጥረት የሚያደርግ እንዳልነበረ መጽሐፍ አይተናል ለምሳሌ ጌታችን ኢየሱስ ክርስቶስ በአንድ ቦታ ላይ መጽሐፍ ቅዱስ በወንጌል ላይ የሰውን ልጅ ማን እንደሆነ ሰው ይሉታል ብሏሉ አን ብሎ ጠየቃቸው ደቀመ ዛሙርቱን ወይንም ሐዋርያትን አንዱ መጥምቁ ዮሐንስ ይልሃል አንዱ ኤልያስ ከሙታን ተነስቶ ነው ይልሃል አንዱ ከነቢያቱ አንዱ ነው ይልሃል ሰው እንዲህ ብሎ ተለያይተዋል አላ ብሎ መለሱለት ከዛ በኋላ ጌታ ኢየሱስ ክርስቶስ እነሱ ራሳቸውስ ምን ያህል እንደተረዱ እስ የእሱን ማንነት ምን ያህል እንዳወቁ ሲጠይቃቸው እናንተ ስለ ሰው ልጅ ማን ትላላችሁ አላቸው ጴጥሮስም አንስቶ አንተ ያው እግዚአብሔር ልጅ ነህ አለው ኢየሱስ ምን አለው ሲመልስ ጌታ ኢየሱስ ይህን የሰማይ አባቴ ነው እንጂ ስጋና ደም አልገለጸልህም አለ አያችሁ ይህ መገለጥ ጴጥሮስ የተናገረው መገለጥ ሰማያዊ መገለጥ ነው እግዚአብሔር አብ የገለጠልህ ነው ትልቅ መገለጽ ነው ብሎ ነው ጌታ የሚነግረው እግዚአብሔር ለልጆቹ ይገልጻል እግዚአብሔር ለልጆቹ መረዳትን ይሰጣል እኛ ግን የእሱ ልጆች ይህንን መፈለግ ይህንን መጠማት ይህን መሻት ይገባናል ማለት ነው ስለዚህ ኢየሱስ ይናገር ነበር አልተረዱትም በሌላ ቦታም ደግሞ ሐዋርያ ጳውሎስ ምን እንዳለ እንትን ብለን ነበር ሐዋርያ ጳውሎስ የሚያበራየውን በሬ አፉን አትሰርት ተብሎ እንደተጻፈ ብሎ ካለ በኋላ በእውኑ እግዚአብሔር ስለ በሬ ግድ ይለዋልን ስለ እኛ አይደለምንም ይናገረው በኦሪት ህግ ብሎ ይናገራል ስለዚህ የሚያበራየውን በሬ አፉን አትሰር ሲል የሚያገለግለውን አገልጋይ አታስርባው አታስጠማው አታራቁተው ማለቱ ነው እግዚአብሔር ለበሬዎች ሳይሆን ለልጆቹ ከበሬዎች ይልቅ ለልጆቹ ግድ ይለዋል እግዚአብሔር ስለዚህ መንፈሳዊ ትርጉም አለው እንግዲህ ምንድነው በመጽሐፍ ቅዱስ ላይ ስንማር ሁለት ወይም ሶስት ነገር ነው የምንማረው ሁለት ሶስት አንዳንዴ አራት ሊሆን ይችላል ምን ማለት ነው መጽሐፍ ቅዱስ ውስጡን ስንመረምረው ላይ በላይ አለም ሊረዳው የሚችል አንድ ነገር አለ ውስጥ ደግሞ ልጆቹ የእግዚአብሔር ልጆች ሊረዱት የሚችሉት ሌላ ትርጉም አለው። ከዛም ደግሞ የረቀቀ ትርጉም አለው ስለዚህ ውስጥ ስንመረምረው ቃል ሁልጊዜ ማለዳ ማለዳ አዲስ ነው ሲል ምን ማለቱ ነው ዛሬ በአንድ መንገድ የተረዳሁትን ነገ ደግሞ እግዚአብሔር ሲገልጽልኝ በተለየ መንገድ በበለጠ መንገድ ብርሃን ቦግ እንደሚል አድርጎ እግዚአብሔር ያሳየኛል ማለት ነው ስለዚህ ነው የእግዚአብሔር ቃል ማለዳ ማለዳ አዲስ ነው ማለት ቃሉ ተለውጦ ሌላ ቃል ሆኖ ይገኛል ማለት ሳይሆን ወደ ወስጣዊ ወደ ውስጣዊ ጥልቀት ወደ ውስጣዊ መንፈሳዊ ውበት ያሸጋግራል ያራምዳል ያሳድጋል ይለውጣል ያነጻል ያንጻል ጌታችን እንደዛ ነው የእግዚአብሔር ቃል የሚናገረው መዝሙረ ዳዊት በመዝሙረ ዳዊት 19 ላይ ጎልማሳ መንገዱን በምን ያነጻል ቃልህን በመጠበቅ ይላል መንገዳችን የሚያነጻልን በመንገዳችንን እንድንራመድ የሚያስችለን የእግዚአብሔር ቃል ነው አረማመዳችን የሚያሳምርልን የእግዚአብሔር ቃል የእግዚአብሔር ጥበብ ነው ስለዚህ የእግዚአብሔርን ቃል የተጠማን የተራብን መሆን ይገባናል ማለት ነው ለቃሉ ትልቅ ክብር ልንሰጠው ይገባል አንዳንዶች ሰዎች ምን ያረጋሉ በእግዚአብሔር ቃል ላይ ሻሄ ቃ የሆነ ቃ ያኖሩበታል ሌላ ቃም መጽሐፍ መጽሐፍም ይደረድራሉ ከእግዚአብሔር ቃል ላይ ያ በጣም ነውር ነው ነውር ነው የእግዚአብሔር ቃል የከበረ ቃል ነው የእግዚአብሔር ቃል ትልቅ ቃል ነው የእግዚአብሔር ቃል በጣም ክብር ያለው ቃል ነው ስለዚህ አክብረን ልንዘው ይገባናል ማለት ነው ኦኬ እግዚአብሔር የተመሰገነ ይሁን እንግዲህ በዘፍጥረት ስንመለከት አንደኛ እነዚህንን ቁጥቋጦዎች ምን እንደሆኑ ተመልክተና ቁጥቋጦችንም ቁጥቋጦዎች ብሎ የሚጠራቸው ምንድናቸው የእግዚአብሔር ሰዎች እንደሆኑ በተለይም በኦሪት ዘፍጥረት ምራፍ ሶስት ላይ እንዳየ ነው እግዚአብሔር አምላካችን ሙሴን ሲጠራው በቁጥቋጦዎች መካከል የሚነድሳት የሚነድሳት ሁኖ እንደጠራው ተመልክተናል ነገር ግን ያሳት ቁጥቋጦዎችን የማያቃጥል በቁጥቋጦዎች ላይ ምንም ጉዳት የማያደርስ እሳት ሆኖ እንደነበር ታይተና አይተናል ያም ደግሞ የእግዚአብሔር ምረት በቁጥቋጦዎች ወይም ደግሞ በነዚህ በአትክልቶች ላይ የነበረ መሆኑ ነው እንግዲህ እነዛ ቁጥቋጦዎች ደግሞ የእግዚአብሔር ህዝብ እንደሆኑ የእግዚአብሔር ህዝብ ምልክቶች እንደሆኑ ምክንያቱም የእግዚአብሔር ህዝብ በኃጢአት ምክንያትም ቶርኒ ቶርኒ ቡሽ ብሎ ነው የሚጠራቸው ቶርኒ ቡሽ ማለት ሾሃማ ቁጥቋጦዎች ሾህ የሞላባቸው በነዛ መካከል አይነዱም ነበር አይቃጠሉም ነበር ለምን የእግዚአብሔር ምረት በእነሱ ላይ በስቶ ስለነበር እግዚአብሔር እነዛን ኃጢአተኞችን እንደሚለውጥ እንደሚያድን እንደሚቀይር ያንን ተመልክተናል ማለት ነው እግዚአብሔር የተመሰገነ ይሁን እንግዲህ ከዛ የቀሩትን ዛሬ እንቀጥላለን ዋናው በዘፍጥረት ምራፍ ሁለት ምንድን ነው እኔ መናገር ምፈልገው ዘፍጥረት ምራፍ ሁለት የሚያስተምረው የሚያስተምረው የሰማያዊው የሰማያዊ ትምህርት መሆኑን ነው እግዚአብሔር የሚያስተምረው በዛ የሚያስተምረው ከዛ የሚወጣው ወንዝ በተለይም ወንዙ የሚወጣው የእግዚአብሔርን ራሱን የሚተካ እግዚአብሔርን ራሱን የሚወክል እንደሆነ ነው ያ ወንዝ ምንድን ነው የሚያረገው አንደኛ ያወንዝ ወንዝ የሚወጣው ከገነት ነው ከገነት ወጥቶ የት ይሄዳል ወደ ተለያዩ አገሮች ስም ወደ ተሰጣቸው አገሮች ይሄዳል ያ ደግሞ ገነትን ያጠጣል ይላል ያ ወንዝ ወንዝ ገነትን ያጠጣል እንዴት ከገነት ገነት ለመሆኑ እግዚአብሔር ለምን ገነትን ተከለ የፈጠረው ፍጥረት ሁሉ ፐርፌክት ከሆነ ፍጹም ከሆነ ምን ሌላ ነገር አስፈለገው ነገር ግን በዓለም መካከል ያለች የእግዚአብሔርን መንግስት የሚያሳይ ነው ከእሷ ወጥቶ ደግሞ ከእግዚአብሔር መንግስት የእግዚአብሔር ማዳን የእግዚአብሔር ፈውስ የእግዚአብሔር መንፈስ ወጥቶ አለምን እንደሚያዳርስ በተለይም እዛ የተጠቁስትን አገሮች ስም እናያለን እንደዛ ነው እዛ ደግሞ ህዝቄልን 47 ሂደን እናያለን ዘካርያስ ላይ ደግሞ እና ራይ ላይ ይህ ወንዝ በተደጋጋሚ በተመሳሳይ ቃል ቁልፍ በሆኑ ቃሎች በማገናኘት እግዚአብሔር ጠቅሶታል ይህነን ወንዝ ማለት ነው ስለዚህ ይህነን አራቱን ወንዞች ምንድናቸው ለምን አራት ሆኑ ለምን አራት ራስ አላቸው ከአንድ ቦታ ሲወጣ አንድ ወንዝ እንዴት ወደ ኦፖዚት ወደ ተለያየ አቅጣጫ ሊሄድ ይችላል ለምን እግዚአብሔር እንደዛ አደረገው የሚለውን እናያለን እግዚአብሔር የተመሰገነ ይሁን እንግዲህ ዛሬ የሚሰራባት ሰው አልነበረ የሚለው ጌታ ኢየሱስ ክርስቶስ እንደሆነ እሱንን አይተናል እግዚአብሔር አምላክ ሰውን ከምድር አፈር አበጀው በፍንጫውም የህይወትን እስትንፋስ እፍ አለበት ሰውም ነፍስ ያለው ሆነ ይህኛው እንግዲህ አንድ ሚስጢራዊ ይዘቱ ሰውን ከምድር አፈር አበጀው ለሚለው እግዚአብሔር ለምሳሌ እስላሞችና የኢያማኞች ወይም ደግሞ እምነት የለሽ አሜሪካውያን ወስተርን እንትኖች ሰውን እባብ አፈርን አይበላም እባብ አትክልትን ይበላል እንጂ የሚሉትን ያን ለማፍረስ እዚህ ላይ ያለው ይጠቅመናል ምክንያቱም እባብ የሚበላው ማንን ነው ሰውን ነው አፈርንና ወደ አፈር ትመለሳለህ የተባለውን ነው እግዚአብሔር አንተም አፈርን በህይወት ዘመንህ አፈርን ትበላለህ በልብህ ትሄዳለህ በወድህ ትሄዳለህ በሆድ መሄድ ራሱ ትርጉም አለው ትልቅ ትርጉም አለሁ እግዚአብሔር ቢፈቅድ ያን ወደፊት እናየዋለን ምክንያቱም አንዳንድ ሲጨማመር ግራ ሊያጋባ ይችላል በአንድ ወቅት ስለዚህ ይህንን እንደሆነ እናያለን እግዚአብሔር አምላክም በምስራቅ ኤደን ገነትን ተከለ የፈጠረውንም ሰው ከዛ ኖረው እንግዲህ ይህ ቃል ገነት ብሎ የሚጠራው የአራሚክ አረማውያን የአረማውያን ቃል ነው ትርጉሙ ፍሩትፉል ማለት ነው ፍሬ ማ አይሆንም በደንብ በውሃ የበለጸገ ያማረ ፍሬ ማ አይሆነ የተለያየ ቆንጆ ፍሬ የሚሰጥ ቦታ ማለት ነው በአራሚክ ወይም በአረማውያን ቋንቋ ጌታችን ይናገረው የነበረው ቋንቋ ማለት ነው እንግዲህ ከዛ ስናየው ፍሩት ፉል ነው ፍሩት ፉል ወይም ደግሞ ፍሬ ማ ያማረ ቆንጆ ፍሬን የሚያመጣ ማለት ነው እንግዲህ ያ የሰማይ መንግስት ምሳሌ ነው ምክንያቱም የእግዚአብሔር መንግስት ፍሬን ታፈራለች ፍሬን ታፈራለች የእግዚአብሔር መንግስት በክርስቶስ የተገለጠችው ፍሬውን ታፈራለች ልጆችን ታመጣለች እነሱም ደግሞ በበኩላቸው ሌላ ፍሬ ያፈራል ዮሐንስ በመጣበት ጊዜ ምን አለ ዛፍ ምሳር ከዛፍ ስር አለ መልካም ፍሬ የማያፈራ ዛፍ ይቆረጣል ወደ ሰዓትም ይጣላል አለ ምን ይሆናል ይቆረጣል ወደ እሳትም ይጣላል ስለዚህ በእግዚአብሔር መንግስት መካከል ሁኖ ሚኖር ፍሬን የማያፈራ ስለ ክርስቶስ የማይመሰክር የክርስቶስን ፍቅር የክርስቶስን ጸጋ ለሌሎች የማያውጅ እሱ የፍርድቃ ነው ዛፍ ነው ነገር ግን ይቆረጣል ዛፍ ነው ነገር ግን ፍሬ የለውም በከንቱ ዝም ብሎ የሚባክን ነው ፍርድ አለበት ሐዋርያ ጳውሎስ ምን አለ ወንጌልን ባልሰብክ ወዮልኝ አለ ለምን የተሰጠው አደራ ነው ስለዚህ ማንኛውም ክርስቲያን ወንጌልን የማይናገር የክርስቶስን ማዳን የማይናገር ወዮለት ወዮልኝ ይበል ስለዚህ ይህ የሚናገረው ለዛ ነው ይህ ቦታ የሚናገረው በዛ ነው ፍሬ ያፈራለች ገነት የፍሬ ቦታ እንደሆነች ነው እንግዲህ ትልቁ ግራ የሚያጋባው ምንድን ነው በዛሬ ወቅት የተለያዩ ቴዎሎጂያን ወይም ደግሞ የስነ መለኮት አስተማሪዎች ገነትን ትሬስ ለማድረግ ወይም የነበረችበትን ቦታ ለማግኘት ብዙ ጥረት ያረጋሉ ስለዚህ ብዙ ቦታ ላይ ከአራት ቦታ በላይ እንትን ይላሉ ገነት እዚህ ነበረች ገነት እዛ ነበረች ሊያገኟት አልቻሉም ያላወቁት ነገር ወይም ደግሞ የዘነጉት ነገር ቢኖር እግዚአብሔር በኖህ ዘመን የገነትን ገጽታ የምድርን ገጽታ እንዳጠፋው በኖህ እኋ ሐዋርያው ጴጥሮስ የቀደመው ዓለም በኋ እንደጠፋ ይላል ሐዋርያው ጳውሎስ ጴጥሮስ ሲናገር የቀደመው አለም በኋ እንደጠፋ ሳያውቁ ሳይገነዘቡ ብሎ ሌሎችን የእግዚአብሔርን ቃል የሚያሾፉትን እንደዛ ይናገራቸው ነበር ስለዚህ አብዛኛው የዓለም ጠፍቷል እንደገና ነው እንትን ያለው ምክንያቱም ያ የኖህ ውሃ ቀላል አልነበርም ተራሮችን ምድርን ሁሉን ሙሉ በሙሉ የሸፈነ ፍጥረትን ከምድር አጥቦ ጠርጎ ያስወገደ የመሬትን ገጽ የለወጠ ከሰማይ መስኮቶች ነው የሚለው ከሰማይ መስኮቶች እዚህ ኖርማል የሆነ ዝናብ ሳይሆን የተለየ ከእግዚአብሔር ኃይል የመጣና አለምን ያጠፋ እንደሆነ ነው እና ከዛ አንጻር በትክክል ትሬስ ለማድረግ እና ለማግኘት አልተቻለም እና ምንድ ነው የተሰጠው አንደኛ በኢራቅ ኢራቅ ነው በአሁኑ ራቅ ባግዳድ ኢራቅ ያለበት ቦታ ነው ብለው ይሉ ነበር ይላሉ ሌላው ደግሞ በፐርሽያን ገልፍ ወይም ደግሞ በኢራን አካባቢ ባለው በባህረ ሰላጤ የፐርሽያን ባህረ ሰላጤ በዛ አካባቢ ነው ይላሉ ሌላው አፍሪካ በአፍሪካ ውስጥ ነው ይላሉ ኢራን ኢራንንም ያጠቃላል ከኢራንም አጠገብ ነው ብለው ብዙ ቦታ ይጠቅሳሉ ስለዚህ የሰው ልጆች ብዙ ይታገላሉ ነገሩ ምንድን ነው ያ አይደለም እግዚአብሔር እኛ ፈልገን እንድናገኝና እዚህ ላይ ነበረች እንድንል ሳይሆን እግዚአብሔር አንድ ነገር የሰጠንን ያቺ ሊመጣ ላለው ምሳሌ እግዚአብሔር በምድር ላይ ሊተክለው ለነበረው ምሳሌ ሊተክለው ላዘጋጀው ለነበረው ለቤተ ክርስቲያን ቀደምም ለእስራኤላውያን በእስራኤላውያን እጅ ተሰጦ ለነበረው እምነት ገነት መሰረቱ ናት ምሳሌው ናት ጥላው ናት ፍሬ እስራኤላውያንም ፍሬ እንዲያፈሩ ይጠየቁ ነበር እኛም አሁን ፍሬ እንድናፈራ የእግዚአብሔር መንግስት የእግዚአብሔር ቃል አስረግጦ ይነግረናል ስለዚህ ስለዛ ነው የሚናገረው እንጂ እዚህ ላይ ገነት አለች እዛ ላይ ገነት ነበረች አሁን ይህን እናረጋለን ብለን የምናረገው ነገር የለንም እግዚአብሔር የተመሰገነ እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ በገነትም መካከል የህይወትን ዛፍ መልካምና ክፉን የሚያስታውቀውንም ዛፍ አበቀለ እንግዲህ ይህንን በከፊል ለማየት ሞክረናል ምንድነው ነው ይህ የሚለው እግዚአብሔር አትክልቶችን አበቀለ ለአይን ያማሩ ደስ የሚያሰኙ ለመብላት ጥሩ የሆኑ አትክልቶችን በዛ መካከል ደግሞ ክፉንና ደጉን የሚያሳውቅ በዛ ውስጥ ደግሞ የህይወት ዛፍ በእነሱ መካከል ይኖር ነበር ማን ነው የህይወት ዛፍ በመጽሐፍ ቅዱስ በተለይም ራይ ላይ ስንመለከት የህይወት ዛፍ እኔ የህይወት ዛፍ ነኝ ይላል ጌታ ኢየሱስ ጌታ ኢየሱስ ክርስቶስ እና ምንድን ነው ያ በዛ በገነት ውስጥ በሚኖረው ማን አለ ክፉንና በጎን የሚያስታውቀው ይህ ሰይጣን ነው ሰይጣን ምን ጊዜም ለሰዎች የሚመጣው ምንድን ነው ክፉንና ጥሩውን ሁለቱን ይዞ ነው የሚመጣው የተመረዘ ማለት ነው የተመረዘ በላይ በላይ ሲያዩት ጥሩ የሚመስል ሃይማኖት ምንድን መስለው? ጥሩ ነው የሚመስለው? ብዙዎች በሃይማኖት ሀሴት ያደርጋሉ ብዙዎች በሃይማኖት በጣም ደስ ይሰኛሉ ነገር ግን ያ የሰው መንገድ ነው የሰይጣን መንገድ ነው ወደ ጥፋት ነው የሚወስደው ወደ ጉስቁልና ነው የሚወስደው ወደ ዘላለማዊ ርግማን ነው የሚወስደው ወደ ዘላለማዊ ጥፋት ነው የሚወስደው ይህነነን ክፉንና በጉን የሚያሳውቅ ክፉና ደግ የሆነው ሁለት መራራና ጥሩ ሁለት አንድ ላይ አንትን ያያያዘው ማን ነው ሰይጣን ነው ሰይጣን ነው ኢየሱስ እንግዲህ በዛች ገነት ውስጥ እንደዛ ነበር አሁን ማን ማን ነው ያለ የህይወት ዛፍ በመካከላችን የለም አለ ጌታ ኢየሱስ ክርስቶስ የህይወት ዛፍ ነው አሁን በቤተ ክርስቲያናት በምድር ላይ በሚኖሩ በቅዱሳን መካከል አለ መኖች ደግሞ አሉ መልካም ፍሬ የሚያፈሩ ያማሩ ደስ የሚሉ ጥሩ ለእግዚአብሔር የማዛ ሽታ ያላቸው ጥሩ ጥሩ ዛፎች በዛፍ ምሳሌ የሚመስሉ ክርስቲያኖች አሉ ለምንድን ነው ዛፍ ምሳሌ ሆነ ፍሬ ስለሚያፈራ ነው እግዚአብሔር ለምን ወሰደው ፍሬ ስለሚያፈራ ፍሬውን አይተን እኛ እንድንማርና እንደዚህ ዛፍ ፍሬ እንድንሰጥ ፍሬ የምናፈራ እንድኖ በዛ በምናየው ነገር ነው የሚያስተምረን እግዚአብሔር በምንመለከተው ነገር ነው የሚያስተምረን ስለዚህ በምድር ላይ ዛሬ ደግሞ ፍሬ የሚያፈሩ ጥሩ የሆኑ የእግዚአብሔር ዛፎች አሉ ቅዱሳን አሉ ለእግዚአብሔር የሚሞቱ ለእግዚአብሔር ራሳቸውን የሰጡ በእግዚአብሔር እምነት ላይ ያከረሩ እግዚአብሔር መድኃኒቴ ነው እሱ ጋር ነው ምሞተው ምንም ቢመጣ አይለየኝም የሚሉ አሉ እንደዮ ብሞት እንኳ አልክደውም አለ በስቃይ ቢደርስበት ጥርሱን ነክሶ ምን አለ ብሞት እንኳ እንደዛ አይነት የጸና እምነት ያላቸው የእግዚአብሔር ፍሬዎች ዛፎች አሉ የእግዚአብሔር ዛፎች አሉ ስለዚህ ያ የሚናገረው ስለ እግዚአብሔር ዛፎች ስለ እግዚአብሔር ቅጠል ብቻ አትሁኑ ፍሬን አፍሩ እንባላል እግዚአብሔር የተመሰገነ እና በዛ አሁን በምድር ላይ ያለው ይህ ገጽታ በገነት የነበረው አሁን አለ በእኛ መካከል ማን አለ የህይወት ዛፍ አለ ማን ጌታችን ኢየሱስ ክርስቶስ እንድን በላም የሚያደረገን ሌላ ማን አለ ሰይጣን አለ በአካባቢያችን ያደባል ሰይጣን በእኛ አካባቢ ያደባል ሁልጊዜ ለምን እኛንን እንትን ለማለት ምንድን ነው የሚያሳየን የሚያስጎመጅ ነገር ያሳየና ጥሩ የሚመስል ነገር ጉትት አድርጎ ግን ወደ ውስጥ የሚጥል ወደ ውስጥ የሚያጠፋ ነፍሳችን የሚያጠፋ ሰይጣን አለ መልካምና ክፉና መልካሙን ክፉ ያለበት ነገር ሁሉ የሰይጣን ነው የእግዚአብሔር አይደለም እና ደግሞ የህይወት ጌታ የሆነው ጌታችን ኢየሱስ ክርስቶስ ጌታችን ኢየሱስ ክርስቶስ እኛንን ይመግበናል ጌታችን ኢየሱስ ክርስቶስ ለእኛ ህይወትን ይሰጠናል ጌታችን ኢየሱስ ክርስቶስ ምን ያደርግልናል ይረዳናል በእምነት ያጠነክረናል በእግዚአብሔር ኃይል እንድናድግ እንድንለወጥ ይረዳናል ኬታል ኬፓሳ ናዛ ግራሲያስ ስለዚህ ጌታ ይቅርታ ጌታችን ኢየሱስ ክርስቶስ ይረዳናል ያግዘናል ያጠነክረናል ያጠነክረናል ስፓኒሾች በዚህ ሲያልፉ ሰላም ስላለኝ ነው ወላ ኬታል ኬፓሳ ያልኩት እና እግዚአብሔር ለእኛ ኢየሱስ ምግባችን ነው እንጀራ ነው ፍሬ ነው ለእኛ ኢየሱስ የህይወት ዛፍ ነው እንግዲህ ቫይምሰ አዶናይ ኤሎሂም ሚን ሀአዳማ ኮል ኤትስ ነክማድ ለማርኤ በቶብ ለማካል ለመብላት ደስ የሚያሰኝ ነክማድ በቶብ ለመሓል ለመብላት ያማረ ለአይን የሚያስጎመጅ ለመብላት ደግሞ በጣም ቆንጆ የሆነ የሆኑ ዛፎች አሉ እግዚአብሔር ያጸደቃቸው እግዚአብሔር እንትን ያላቸው ስለዚህ እኛን ያን እያረግነ ነው ከሆነ በጣም ጥሩ ካላረግነ ግን ወዮልን ለምን እንድናፈራ ይጠበቅብናልና ፍሬ ማፈራው ይቆረጣል ይጣላል ብሎ ይናገረ ስለ ጽዋቶች ሲናገር ስለዚህ እዩ ኤላይ ምን ይላል ኤሌሃ አዶናይ ኤክራ ኪ ኤሽ አክላ ነቆት ምድባር ባበልሃባ ለሃታ ኮል አፀይ ሃሳደ ምናለ የምድረ በዳውን እጽዋት አለ ዝቄ ዩኤል አንድ 19ጠ የምድረ በዳውን እጽዋት እሳት በልቶታል ና ወደ አንተ አለቅሳለሁ ወደ አንተ እጩሀለሁ ወደ አንተ እጩሀለሁ አለ ለምን የምድረ በዳውን እጽዋትህን ከምድረ በዳ ከተለያየ መከራ ያመለጠውን እጽዋትህን እሳት በላው እሳት አቃጠለው ምክንያቱም ዩኤልን ስታነቡት ምንድን ነው የሚናገረው ስለ እስራኤል ብቻ አይደለም በዓለም በዓለም ያሉ ዮሽቬይ ሃአሬት በዓለም የምትኖሩ ሁሉ ነው የሚለው ግን እስራኤላውያን ካህናትን ይወነጅላቸዋል ምክንያቱም እነሱ ሰውን በጠማማ መንገድ ስለሰደዱ ነው ሰውን ለእሳት እንዲበላ የተለየ ትምህርት ስላስተማሩት ነው ትዚላችኋል በእግዚአብሔር የአሮን ልጆች በእግዚአብሔር ቤት ሚገባውን ሳት ትተው የራሳቸውን ሳት አነደዱ የእግዚአብሔር እሳት አነደዳቸው አነደዳቸው ዛሬም እስራኤላውያን በዛን ወቅት የነበሩት የማይገባውን በእግዚአብሔር ቤት ስላረጉ ዩኤል ምን አለ የምድረ በዳውን እጽዋትህን እሳት በልቶታልና እኔ ግን ወደ አንተ አለቅሳለሁ አለም እንግዲህ እሳት ነዶ ነበር ማለት ነው በኢዩኤል ጊዜ እሳት ነዶ ነበር እሳት ብቻ አይደለም የተለያዩ ነገሮች ነው የሚያመጡ እሳት አይደለም አንበጣዎች ይህን በላው ያን ይህን በላው ይህን በላው በቃ ሁሉ ነገር ተበላ እጽዋት ተበላ ነው የዩኤል መጽሐፍ ስለ እጽዋት ነው በቃ ስለ እጽዋቶች ተበሉ ተቃጠሉ ነደዱ ጠፉ ስለዚህ ወደ አንተ አለቅሳለሁ አለ ዛሬ በተለያየ ቤተ ክርስቲያን እየጠፉ ያሉት ወደ ጥፋት እየሄዱ ያሉት ቤተ ክርስቲያን እየሰራች በብዙ ቤተ ክርስቲያኖች እየተሰራ ያለው ነውር አስነዋሪ ርክሰት የማያስለቅሰው ክርስቲያን ካለ ችግር አለበት የእግዚአብሔር ስም እየተሰደበ በተለይም በምዕራቡ አለም እኔ በምኖርበት በአሜሪካ እንዲሁም በተለያየ የምናየው ዛሬ የተደበቀ ነገር የለም ሁሉም ኢትዮጵያ የተደረገውን ዛሬ ማግኘት እችላለሁ እዚ ውኝ የትም ቦታ ሁኝ እያየ ነው ጥፋት በዓለም ላይ ነግሷል ጥፋት ነግሷል ስለዚህ ምን አለ ወደ አንተ አለቅሳለሁ አለ ዛሬ ምን ለምን እጽዋቶችን ምን አይነት እጽዋቶች እግዚአብሔር እጽዋቶች ለእግዚአብሔር መሆን የሚገባቸው ወጣቶች በከንቱ ትምህርት ተይዘው በከንቱ ስርዓት ተይዘው ወደ ጥፋት እየሄዱ ለልጆቻችሁ ለልጅ ልጆቻችሁ ይንገሩ ልጆቻችሁን ንገሯቸው አሁን እየተደረገ ያለው ይላል አሁን እየተደረገ ያለው ጥፋት ለትውልድ ለትውልድ የሚነገር ነው ብሎ ይናገራል ለዓለም የሚደረገው ኢዮኤል እንደዛ ነው ኢዮኤልን አንብቡት እግዚአብሔር የተመሰገን ለምንድን ነው ማይገባን ለምን መሰላችሁ ምክንያቱም ቁልፉን ስለማንረዳው ዝም ብሎ የሆነ ነገር እሳት በላውና ምንድን ነው በሱ አንድ ቀን እሳት በላው ስለዛ ነው ወደ እግዚአብሔር የሚጮኸው እሱ ተነስቶ አይደለም የእግዚአብሔርን ህዝብ ነው የእግዚአብሔርን ህዝብ ፍርድ ስለበላው ነው ትንቢተ ኢሳይያስ 61 ቁጥር ሶስት ላይ አንድ እስከ 3 አነባለሁ የጌታ የእግዚአብሔር መንፈስ በእኔ ላይ ነው ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና ልባቸው የተሰበረውን እጠግን ዘንድ ለተማረኩትም ነፃነትን ለታሰሩትም መፈታትን እናገር ዘንድ ልኮኛልና የተወደደችውንም የእግዚአብሔርን አመት አምላካችን የሚበቀልባትን ቀን እናገር ዘንድ የሚያለቅሱትንም ሁሉ አጽናና ዘንድ እግዚአብሔር ለክብሩ የተከላቸውን የጽድቅ ዛፎች እንዲበሉ ይላል ጌታ ኢየሱስ እግዚአብሔር የተከላቸው የጽድቅ ዛፎች እንዲበሉ ማን ያበላቸው የሚያበላቸው ኢየሱስ ነው የህይወት የሕይወት ዛፍ ተብሎ የተጻፈ ሲበላ ህይወትን ስለሚሰጥ ስለዚህ ይህን እንዳደርግ ይላል ጌታ ኢየሱስ እግዚአብሔር የተከላቸውን የህይወት ዛፎች የጽድቅ ዛፎች እግዚአብሔር እየዞረ ይተክላል ማለት ነው እግዚአብሔር አምላክ የተለያየውን ዛፍ እየዞረ ይተክላል ማለት ነው ግራሩን ጭባውን ማንኛውንም ዛፍ እየዞረ ይተክላል አይደለም እናስተውል ወገኖች አይደለም እዛ ላይ የሚናገረው ጥሩ የአማሩ ዛፎች ተብለው ፍሬ ይሰጣሉ የተባሉት እነዚህ ናቸው ጌታ ኢየሱስ የሚናገርላቸው በኢሳይያስ 61 ላይ እግዚአብሔር የተከላቸውን የጽድቅ ዛፎች እንዲበሉ ምንድ ነው የሚበሉ የህይወትን መና እንዲበሉ ማን ነው የሚያበላቸው ጌታ ኢየሱስ ክርስቶስ ስለዚህ እነሱ ደግሞ ያን በልተው ሲያድጉ የሚጣፍጡ ዛፎች ይሆናሉ የሚጣፍጡ ያማሩ ዛፎች ይሆናሉ መልካም ፍሬን የሚሰጡ ዛፎች መልካም ቃና ያላቸው ዛፎች ይሆናሉ ስለዚህ አይናገረ የጽድቅ ዛፎች እንዲበሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፈንታ ክሊልን በልቅሶም ፈንታ የደስታ ዘይት በሐዘንም መንፈስ ፈንታ የምስጋና መጎናጸፊ ያሰጣቸው ዘንድ ልኮኛል እርሱ ግን የሰማዩ አባቴ ያልተከላቸው ተክል ያልተከለው ተክል ሁሉ ይነቀላል አለ ማቴዎስ 1513 ጌታ ደግሞ በሌላ ቦታ ምናለ አለ ነው ሲሉት የሰማይ አባቴ ያልተከለው ዛፍ ሁሉ ይነቀላል በገነት ያለውን ዛፍ አስቡ በገነት ክፉ እናንተን የሚያስታውቀው እሱ ደግሞ ፍሬን ያፈራል ዲያብሎስ የእሱ ይነቀላል ትክክለኞቹ እግዚአብሔር የመገባቸው እግዚአብሔር የተከላቸው ግን አይነቀሉም ነው የሚለው ጌታ ኢየሱስ ክርስቶስ ስለዚህ ስለዛፍ ሲናገር ሰፋርገልን ልንመለከተው ምክንያቱም ትንሽ አብዝቼ እንትን ብየዋለሁ ለምን መረዳት ስለሚገባን ከጥርጥር ከምንም ጥርጥር በላይ መረዳት አለብን ብዬ ነው ይህን ያህል እንትን ምለው ለማብራራት ምሞክሩ ስለዚህ የጽድቅ ዛፎች እኔ የተመረጠች ወይን ፍጹምም እውነተኛ ዘር አድርጌ ተክየሽ ነበር ተለወጥሽ በእንድወድ ብትታጠብም ለራስሽ ሳሙና ብታበዢ በእኔ ፊት በእኔ ፊት እያለ ይናገራል ኤርምያስ 221 ና 22 ላይ ምናለ ጥሩ አርጌ ተክየሽ ነበር ጥሩ ዛፍ ብዬ የወይን ዛፍ ወይን ፍሬ እንድታፈሪ ጥሩ ዛፍ እንድትወኚ ተክየሽ ነበር አሁን ግን ሆምጣጣ ሆንሽ ስለዚህ ነቅልሻለሁ አለ ጌታ እግዚአብሔር እነቅልሻለሁ ሆምጣጣ ፍሬ ስለሰጠች እግዚአብሔር የተከለው ቆንጆ ዛፍ ከሆነ ያማረ ዛፍ ከሆነ ጥሩ የሚጠበቅበት ዛፍ ከሆነ ያ መሆን አለብን አለበለዛ ደግሞ ተነቅሎ መጣል አለብን ያነ ነው እግዚአብሔር ይሄ ነው እግዚአብሔር ተክያችኋለሁ ነው የሚለው ተክያችሁ ነበር አሳምሬ ተክያችሁ ነበር ለእኔ የምትጠቅሙኝ የምትጠቅሙኝ ሁናችሁ ትገኛላችሁ ብዬ ተክያችሁ ነበር ነገር ግን ሆምጣጣ ሆናችሁ ኢሳይያስ አምስት ላይ ምንድን ነው ለወዳጀ ቀኛለሁ ለወዳጀ ወይን ቦታ ነበረው እንትንም ሰራሁለት ጉድጓድ ማስኩለት ይህንም አደረግኩለት ይህን አደረኩለት ያፈራል ብዬ ስጠብቅ ኮምጣጣ ፍሬን ሰጠ ሆምጣጣ ፍሬን ሰጠ እንግዲህ አለ እግዚአብሔር እነቅለዋለሁ እቆርጠዋለሁ ከእንግዲህም በኋላ ደመና በእሱ ላይ አይመጣም ውሃ አይመጣበትም አንብቡት አምስትን ኢሳያስ አምስት ያ ነው ስለዚህ ነው የሚናገረው ጥሩ ዛፎች ልንሆን ይገባናል በገነት ውስጥ ያሉት የአማረ ፍሬ የሚሰጡ ላይን የሚያሳምሩ ደስ የሚያሰኙ ለዓለም በዓለም በጨለማ ለሚኖረው ብርሃን የሆኑ ዛፎች መሆን ይገባናል አለበለዛ ግን ምሳር አሁንም ተዘጋጅቷል ቆርጦ ይጥለናል ነቅሎ ይጥለናል እግዚአብሔር አምላካችን እንደዛ ነው እግዚአብሔር ከዛ ይጠብቀን ለክርስቶስ የማይነሳ ለክርስቶስ ግድ የሌለው ለእግዚአብሔር መንግስት ግድ የሌለው ሃሌሉያ ቢልም ውሸት ነው የትም አይደርሳትም ስለዚህ እግዚአብሔር እንደዛ ይላል እግዚአብሔር እንደዛ ይላል እና ምንድን ነው በገነት እነዛ ዛፎች ያማሩት የእግዚአብሔር ልጆች እኛ እንደሆን በመጽሐፍ ሌላ ቦታ ያደክማል ብዙ ነው እንትን ማለት ይችላለሁ መግለጽ ይችላለሁ ነገር ግን እዚህ ላይ እንትን እንላለን ምንድን ያ ዛፍ ያማሩ ዛፎች የእግዚአብሔር ልጆች በምድር ላይ ያሉ አሁን መልካም ፍሬ የሚሰጡ አሉ ወንዝም ገነትን ያጠጣ ዘንድ ከኤደን ገነት ይወጣ ነበር ከዛም ለአራት ክፍል ይከፈል ነበር ወንዝም ገነትን ያጠጣ ዘንድ እንግዲህ ዋናው ትምህርቱ እዚ ላይ ነው ያለ ወንዝም ይወጣ ነበር ለአራት ይከፈል ነበር ምንድ ነው ያለው አርባ ሮሽም አራት ራስ አለው አራት ራስ ሮሽ ካለ ሮሽ ነው ራሴ ማለት ራስ የሰው ራስ የአካል ክፍል አራት ራሶች ያሉት ወጥቶ ከገነት ይወጣ ነበር ያጠጣ ዘንድ ከኤደን ገነት ይወጣ ነበር ከዛም ለአራት ክፍል ይከፈል ነበር ይከፈል ነበር እንዴት ነው ከገነት ውስጥ እንዲያውም ከፍልን ስናይ ዝናብ አላዘነበም እግዚአብሔር ይላል ነገር ግን ከገነት ውስጥ ይህ ወንዝ ይወጣል ይህ ወንዝ ማን ለምን ወደ አራት ሆነ በአራት ክፍሎች ይህንን ለማሳየት ብዙ ጥረት ይደረጋል ወንዙ የት እንደነበር አልተቻለም እግዚአብሔር የሚያስተምረን ነገር ሌላ ነውና ይህ ወንዝ ምንድን ነው ወንዙ ምንድን ነው ለምንድን ነው ከገነት የወጣው ለምንድን ነው በአራት የተከፈለው አራት ዩኒቨርሳሊቲ አለም አቀፋዊነትን ያሳያል በአለም በተለያ በሁሉ አለም አቅጣጫ ያለ ነው እንግዲህ ይህ ወንዝ ወጥቶ የሚሄድባቸውን አገሮች ተመልከቱ ሁሉም ጥሩ እንትን የሌላቸው ነው ጥሩ ስም የሌላቸው ናቸው ጥሩዎች አይደሉም በእግዚአብሔር ዘንድ በጥሩነት የሚጠራው አይደሉም ኢትዮጵያ አንዱ ነው ኢትዮጵያ ምንድን ነው ኢትዮጵያ ማለት ምን ማለት ነው ከቀደሙ በሂብሩ ኩሽ ብሎ ይጠረዋል ኩሽ ወይም ኢትዮጵያ ማለት ምን ማለት ነው ፊቱ የተቃጠለ ፊቱ የጠቆረ ማለት ነው ጥቁር ፊቱ የተቃጠለ ማለት ነው ትርጉሙ ቅር እንግዲህ ኢትዮጵያዊ ደስ ይዘላል አንዳንዱ በመጽሐፍ ቅዱስ እኮ ይን ያህል ተጠቅሰናል እኛ ሶዋት ምን ይሁን እግዚአብሔር ሲያድን እንጂ ኢትዮጵያ ማለት ፊቱ የተቃጠለ ፊቱ የነደደ የጠቆረ ማለት ነው ትርጓሚ እግዚአብሔር በኤርሚያስ ምን አለ ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን ይለውጥ ዘንድ ይችላልን ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን ይለውጥ ዘንድ ይችላልን እስራኤል አላቸው ኢትዮጵያዊ ምንድን ነው ጥቁር ነው ፊቱ የተቃጠለ ነው ስለዚህ ሊለውጠው አይችልም ነው የሚለው ሊለውጥ አይችልም በሰው ማይቻል በማን ይቻላል በእግዚአብሔር ይቻላል በጣም ይህን ስረዳና እግዚአብሔር ለኢትዮጵያ ያለውን ፍቅር ሳስብ በጣም ደስ ይለኛል ምን አይነት ህዝቦች እንደሆንና እግዚአብሔር ደግሞ ምን ሊያደረግልን እንዳቀደ ሳስብ ደስ ይለኛ ትዚላችኋል ኢትዮጵያ ውጅ አንደረባ ኤበድ መለክ በኢብራይ ስሙ ኤበድ መለክ ይባላል ኤበድ መለክ ማለት የንጉሥ አገልጋይ ማለት ነው መለክ ንጉሥ ነው ኤበድ ምንድን ነው ሰረባንት አገልጋይ የንጉሥ አገልጋይ ማለት ነው ስሙን ኢትዮጵያዊ ስሙን እንትን ብለው ኤበድ መለክ ወይም ደግሞ ኢትዮጵያዊ የንጉስ አገልጋይ እውነተኛ አገልጋይ እስራኤላውያን ኤርሚያስን አስረው ጉድጓድ ውስጥ ጥለው ሊገሉት በጣም ጥልቅ ከሆነ ጉድጓድ ውስጥ ጥለው እነሱ ሲጨፍሩ ኤበድ መለክ ወደ ማን ሄደ ወደ ንጉሱ ሄደ ያለምንም ፍራት እኔ ኢትዮጵያዊ ነኝ እስራኤል አደለውም እስራኤላዊ አይደለውም ምን አገባኝ ምን እንትን አለኝ አላለም ወደ ንጉሱ ሄደና ፍቃድ ይሰጠኝ ኤርሚያስን ወደዚህ ጥለውታልና አወጣዋለሁ አለ የእግዚአብሔርን ባሪያ እንዲ ስለሆነ አወጣው አለ እስራኤል በሙሉ ግን ኤርሚያስ ሊገሉ በተነሱ ጊዜ እርሱ ግን ሄደና ምን አለ አወጣው አለ ኦኬ ንጉሱ እንትን አለው ሄደና አወጣው ታዲያ ምን ከእግዚአብሔር ቃል ምን አለ ለኤርምያስ ለኢትዮጵያ ጃንደረባ ለባሪያ ለበድ መለክድና ንገረው ነፍስህን ከሚፈልጓት ሁሉ አድነሃለሁ በእኔ ታምንሃልና እኔ ጠብቀሃለሁ ይላል የሰራዊ ጌታ ብለህ ንገረው ተባለ እስራኤልን በሳት ሳቃጥላት መቅደሱን ስደመስሰው ህዝቡን ሳጠፈው ንጉሱን ስገለው አገሪቱን ስደመስስ ይህን ኢትዮጵያዊን ግን ታደገዋለሁ ንገረው ነብስህን በእጅ ነው አሳልፍ የምሰጥ ማንም በአንተ ላይ ክፉ አያመጠም አለው ማንን ኢትዮጵያዊውን ጥቁር የጠቆረውን እግዚአብሔር ያድናል ጥቁሩን መቀየር ይችላል ጥቁር ልባችን መቀየር ይችላል ስለዚህ እዛ ላይ ኢትዮጵያ ነው አሶር አሲሪያ አሶር ምንድን ነው የእግዚአብሔር አንደኛ ጠላት አንዱ ወደ አሶር ይሄዳል ሌላው ወንዝ የእግዚአብሔር ጠላት ወደ ሆነው ማን ይሄዳል ውሃው ይሄዳል ከኤደን ገነት ወጥቶ እግዚአብሔርን ቤተ መቅደስ ለማፍረስ የእግዚአብሔርን ህዝብ ለምንትን ለማለት በዛ ስም ነው እንግዲህ የተጠራው ወደ ደግሞ የእግዚአብሔር ውሃ ከቤተ መቅደስ ወጦ ይሄዳል ወደ ኢትዮጵያ ይሄዳል ያጥበዋል ጥቁሩን ያነጸዋል ኢትዮጵያዊ መልኩን ነብርም ዝንጉርጉርነቱን ይለውጣልን አይችልም እግዚአብሔር ግን ይችላል ያጥበዋል አነጻሻለሁ ይላል እግዚአብሔር እለውጥሻለሁ ይላል አጥብሻለሁ ይላል እግዚአብሔር ኢትዮጵያዊነታችንን እንዴት አድርጎ ነው የሚለው በክርስቶስ ነው የሚቀይረው በክርስቶስ ነው የሚያሳምረው ይችላል እግዚአብሔር እግዚአብሔር የእግዚአብሔር ውሃ ሚሄደው ነው ሊያጥብ ነው ሊያነጻ ነው ሊያሳድግ ነው ይጠጣል ያ በገነት ያለው ውሃ ይጠጣል ይጠጣል ሃሌሉያ ያ ውሃ እግዚአብሔር አምላካችን ነው እግዚአብሔር አምላካችን የህይወት ውሃ ነው እናየዋለን ወደፊት እንዲያውም አለ ጌታ ኢየሱስ ክርስቶስ በእኔ የሚያምን መጽሐፍ እንዳለ የህይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ዮሐንስ 738 ሁ በእኔ የሚያምን አለ እኔ ሰጠዋለሁ ምን የህይወት ውሃ እኔ የህይወት ዛፍ ነኝ የህይወት ውሃን በሱ ውስጥ አረጋለሁ ወንዝ ይሆናል ይህ ወንዝ ወደ አሶር የሚሄደው ወደ ሃቫላ የሚሄደው ወደ ኢትዮጵያ የሚሄደው ወደ ግብፅ የሚሄደው ግብፅ የባርነት ቦታ ነው የባርነት ምድር ነው በባርነት ለሚኖሩ ደግሞ ይህ ውሃ ህዶ ነፃ ያወጣቸዋል ስለዚህ አራቱንም አገሮች ስንመለከት ባቢሎን የባርነት ምድር ነው እስራኤልን ገፎ ወስዶ በባቢሎን ስንትንትና ስቃይ ያደረጓቸው ስንት መቶ ዓመት ነው ያሰሯቸው የባርነት የእግዚአብሔር ህዝብ ቢታሰርበት በዛ ግን ምን አለ የእግዚአብሔር ኋ ይሄዳል እዛ ውስጥ ያወጣል የታሰሩትን ነፃ ያወጣል የቆሸሹትን ያጥባል የተራቡትን በጥማት የደረቁትን ያረካል የእግዚአብሔር እግዚአብሔር ውሃ ሌሎች ደግሞ ሰዎች ራሳቸው ወንዝ ከወዳቸው እንዲወጣ ያደርጋል ወንዝ ሃሌሉያ የህይወት ውሃ ወንዝ የህይወት ውሃ ወንዝ ለአሕዛብን ምልክት ያዕቆብ ከእስራኤል የተጣሉትን ይሰበስባል ከይሁዳ ከይሁዳም የተበተኑትን ከአራቱ ምድር ማጸናት ከአራቱ አራቱ ምንድነው አራት በመጽሐፍ ቅዱስ ምንድነው አለም ነው አለምን ነው የሚይዘው እግዚአብሔር ከአራቱ ይሰበስባል አ እግዚአብሔር ላራቱ ህዝቅኤልን 36 ህድና በጥንቶች መካከል ሁን በዛም ደግሞ ለአራቱ ነፋሳት ወይም ደግሞ አራት በአራቱ አቅጣጫ መንፈስን ጥራ ይለዋል አራት በመጽሐፍ ቅዱስ ወደፊት ምንድ ነው? ዩኒቨርሳሊቲ እና ይህ ወንዙ የሚወጣው ከእግዚአብሔት ነው ከእግዚአብሔር ቤት ከገነት ነው ወደ አራት አቅጫጫ ይሄዳል አራቱ ወደ አለም ይሄዳል ማለት ነው ወንዝ የእግዚአብሔር ወንጀል ማይሄድበት ምድር የለም የእግዚአብሔር ማዳን የማይደርሰው ዜጋ የለም ከእግዚአብሔር ማዳን ውጭ የሆነ ምንም ዜጋ የለም ኢየሱስ መድኃኒት ነው እግዚአብሔር የተመሰገነ ነው ስለ አራቱ እንትንልና ወደ ህዝቅኤል እነዳለን ከአራቱም ከሰማይ ከአራቱም ከሰማይ ማእዘናት አራቱን ነፋሳት በኤላም ላይ አመጥ አለሁ ወደ እነዛ ነፍሳት ሁሉ እንበትናቸዋለሁ ከእኔም የተሰደዱ ሰዎች የማይደርሱበት ህዝብ አይገኝም ያለ 49 ኤርሚያስ 49 36 ላይ ያንደኛ ወንዝ ስም አራት እንግዲህ አራት ብሎ የሚናገረው አለም አቀፋዊ መሆኑን ነው የአንደኛ ወንዝ ስም ፌሶን ነው እርሱም ወርቅ የሚገኝበትን ኤውላጥን ምድር ይከባል የዛም ምድር ወርቅ ጥሩ ነው የኤውላጥን ምድር ወይም ደግሞ ሃቫላ ብሎ በሂብሩ ይጠረዋል ሃቫላ ሃቫላ ማለት ምን ማለት ነው ብሪንግ ፎርዝ ፔን በሽታ የሚያንቀጠቅጥ በሽታ ያለው ማለት ነው ሀበለ ማለት ብሪንግ ፎርዝ ፔን ላይክ ምን አይነት ልክ ሴት ስትወልድ ያለ የማጥ የማማጥ ችግር ህመን በሽታ በመውለድ በምጥ የምትጨነቀውን እንደዛ አይነት በሽታ ያለበት ሀበላ ተብሎ ይጠራል በኤውላጥ ብሎ ይጠረዋል በመጽሐፍ ቅዱስ ከአራት አራት ቦታ ላይ እናገኘዋለን ሰዎችም በዛ ይጠራሉ እንግዲህ ያ ወደዛ ይሄዳል ነው የሚለው ወንዙ ወደዛ ይሄዳል ወደ ሀበላ ይሄዳል መከራ ወዳለበት ስቃይ ወዳለበት ጭንቀት ወዳለበት ወንዙ ይሄዳል ይሄዳል ሌላው ፓይሶን ማለት ስፕሪድ አብሮድ ዲዥን ፓይሶን የወንዙ ስም ራሱ ምንድን ነው በኃይለኛ ጉልበት የሚፈስ ማለት ነው እየጨመረ የሚፈስ ውሃ ማለት ነው እየጨመረ በኃይለኛ ጉልበት የሚፈስ ምን ወዳለበት በሽታ ወዳለበት ህመም ወዳለበት ስቃይ ወዳለበት ምን ሊያደረግ ነው ሊፈውስ ወንዙ ይሄዳ እንደዛ ነው የሚያስተምረ ከዛም ሉልና የከበረ ድንጋይ ይገኛል ወርቅ አለ ይላል በዛ ምድር ላይ ያ ወንዝ የሚሄድበት ምን ሊያደረግ ነው ወርቅ ፍለጋ ነው ወርቅ ወርቅ ምንድን የእግዚአብሔር ቤት ጠቅላላ አንብቡት ታቦቱ በወርቅ ተሰራ ሁሉ በእንትኑ ተሰራ ሁሉ ነገር በምን ይሰራል የእግዚአብሔር ዕቃ በወርቅ ነው የሚሰራ የእግዚአብሔር የክብር ዕቃ ማለት ነው በእግዚአብሔር ቤት ይላል ሐዋርያ ጳውሎስ ሁለት ዕቃዎች አሉ የከበረ የወርቅና የእንጨት ብሎ ይናገራል እሳት በሚገለጥበት ጊዜ ወርቁ ያልፋል ሌላው ይበላል በእሳት ይነዳ ብሎ ይናገራል ስለዚህ ይህ ወርቅ ያን ወርቅ እየፈለገ ይሄዳል በሽታ ባለበት ስቃይ ባለበት ነገር ግን ቆንጆ ወርቅ አለ ያን ወርቅ ፈልጎ ይሄዳል ሃሌሉያ ወርቅ አለ ይላል በዛም ደግሞ በደል አለ ሌላው እንትኑ አማረኛው እንግሊዘኛው በደል የሚል ነው ወደፊት ትርጉሙን እናየዋለን እዚ ላይ አለ እና ምንድን ነው ይህ ወንዝ የሚሄደው ፈውስን ፍለጋ ለመፈወስ ነው ለማዳን ነው እግዚአብሔር ከዛም ሉልና የከበረ ድንጋይ ይገኛል የከበረ ድንጋይ ምንድን ነው የከበረ ድንጋይ የእግዚአብሔር ቤት የሚሰራበት እናንተ የከበረ ህያዋን ድንጋዮች ናችሁ ህያዋን ድንጋዮች ናችሁ የምኑ የእግዚአብሔር ቤት መስሪያ ጌታ ኢየሱስ እሳ ምንድን ነው ድንጋይ ነው እነሆ በጽዮን የከበረ ድንጋይን አኖራለሁ በእርሱ የሚያምን አያፈረድበትም አያፍርም ብሎ ይናገራል እግዚአብሔር የተመሰገነ ይሁን እነዚህ ድንጋዮች ምንድናቸው እነዚህ ወርቆች ምንድናቸው ናቸው በደሊየም ነው የሚባለው በደሊየም ደግሞ ሌላ ቦታ አንድ ቦታ ላይ እናገኘዋለን ዘሁልቁ ላይ ነው ያለ ያም ደግሞ መናው በደሊየምን ይመስላል የመና ውበት በደሊየምን ይመስላል ነው በሂብሩ የሚለው አማረኛው ሙጫ ይላል ትንሽ ግራ ያጋባል ምክንያቱም እዚህ ያለው በደሊየም ሌላ ቦታ ላይ አታገኙትም ዘሁልቁ ላይ ነው ያለው ዘሁልቁ ስለምን ሲናገር ስለ መናው የመናው የምግቡ ከለር የምግቡ ውበት የምግቡ ማማር በደል የምን ይመስላል ስለዚህ የእግዚአብሔር ልጆች ከሚበሉት መና ጋር የተያያዘ ነው ያም ክርስቶስን ሊሆን ይችላል ምክንያቱም ክርስቶስ ህይወታችን ምግባችን ነው ውበትን ነው ደምግባትን ነው ማማርን ነው የሚናገረው ግን እዚህ ላይ ዝም ብሎ አላስቀመጠውም ሰው ነው ስናነ በደል የሚመስላ ወደዚ በደልም ሀይ ዝም ብለ ዮሐንስ 3 16 እንደዚ አይነቱን ምንለው የስ ዮሐንስ 3 16 የአይናችን መክፈቻ ነው ነገር ግን ከዛ አልፈልነድ ይገባና ከዛ የበለጠ ልንረዳ ይገባና እግዚአብሔር የተመሰገነ ትንቢተ ኢሳያስ 28 ስለዚህ ጌታ እግዚአብሔር እንዲህ ይላል እንሆ በጽዮን ድንጋይ ለመሰረት አስቀምጣለሁ የተፈተነውን የከበረውን የጸናውን ማዕዘን ድንጋይ የሚያምን አያፍርም ይላል ስለ ጌታ ኢየሱስ ክርስቶስ ነው አንደኛ ጴጥሮስ መልእክት ሁለት አራት በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ህያው ድንጋይ ወደ እርሱ እየቀረባችሁ በመጽሐፍ እኖ የተመረጠና የከበረን የማዕዘን ራስ ድንጋይ በጽዮን አኖርአለሁ በእርሱ የሚያምን አያፍርም ተብሎ ተጽፏልና እንግዲህ ክብሩ ለናንተ ለምታምኑት ነው ለማያምኑት ግን አናጢዎች የጣሉት ድንጋይ እርሱም የማዕዘን እንቅፋት ድንጋይ የማሰናከያ አለት ሆነ ይላል ስለ ጌታችን ኢየሱስ ክርስቶስ ድንጋይ እሱም ድንጋይ ነው የህይወት ድንጋይ ነው እኛም ደግሞ ድንጋዮች ከሱ ትናንሹ እግዚአብሔር ወደ ድንጋይነት ለምንድን ነው ድንጋይ ቤት የሚሠራው በምን በዛ ነው የእግዚአብሔር ቤት መስሪያዎች ነን ፍሬ ዛፎች ነን ድንጋዮች ነን የእግዚአብሔር ቤት መስሪያዎች ነን እግዚአብሔር የተመሰገነ ነው የከተማይቱ ቅጥር መሰረት በድንጋይ በድንጋይ ሁሉ ተጊጦ ነበር የፊተኛው መሰረት ያስፔድ ሁለተኛው ሴንፔር ሶስተኛው ኬልዶን አራተኛው መግረድ አምስተኛው እያለ ራይ ላይ ይናገራል የእግዚአብሔር ቤት የተሰራችው በከበሩ ድንጋዮች ነው እያለ አስራ ሁለቱን ይገልጻል ለምን እግዚአብሔር የከበረ ድንጋዮችን ይፈልጋል ለዚህ ነው እዛ ላይ የከበሩ ድንጋዮች አሉ ብሎ የሚናገረው እኛንን ነው የእግዚአብሔርን ቤት ለመስራት ስለዚህ ያ ውሃ ወደ እነዛ ድንጋዮች ይሄዳል ይለውጣቸዋል ያድሳቸዋል ከእግዚአብሔር ቤት የሚወጣው ውሃ እናንተ ደግሞ እንደ ህያዋን ድንጋዮች ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኘውን መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ህያዋን ድንጋዮች ናችሁ መንፈሳዊ ቤት ለመሆን ተሰሩ ይለናል ሐዋርያው ጴጥሮስ እግዚአብሔር የተመሰገነ ይሁን የሁለተኛው ወንዝ ስም ጌዮን ነው እርሱም የኢትዮጵያን ምድር ሁሉ ይከባል ይከባታል ኢትዮጵያን ከቦነውን ትምላ ለምን ሊቀይር ሊያጥም ሊያጸዳ ሊያሳምር እግዚአብሔር የተመሰገነ እግዚአብሔር እንደዛ አይነት አምላክ ነው እግዚአብሔር የሶስተኛ ወንድ ስም ጤግሮስ ነው እርሱም በአሶር ምስራቅ የሚሄድ ነው ወደ አሶር ይሄዳል አሶር ምን ሊያደረግ አሶራውያንን ጠላቶችን ሊማርክ ሊያጥም ሊያነጻ እና ይህ ዩኒቨርሳሊቲን ነው የሚያሳየው አለም አቀፋዊነትን እና እግዚአብሔር ለልጆቹ ያለውን እቅድ ያለውን አላማ ያሳያል እግዚአብሔርን የማይፈራ መጽሐፍን እንዴት ነው የምንረዳው እንዴት ነው የምንረዳው የእግዚአብሔርን ቃል እግዚአብሔር ይባረክ እግዚአብሔር እንደዚህ ነው አራተኛው ወንዝ ኤፍራጠስ ነው እግዚአብሔርም አምላክ ሰውን አራተኛው ኤፍራጠስ ወደ የት ወደ ባግዳድ ወደ ዋና ጠላቱ ወደ ባቢሎን ወደዛ ይወስዳል ህዛ ምን ሊያደረግ ሊማርክ የእግዚአብሔር ውሃ እንደዛ ነው እግዚአብሔር የተመሰገነ ይሁን እና ትርጉሙ ብዙ ነው ሰፋ ይላል እንግዲህ ይህ ወንዝ ምን ወጣ የሚለውን ቦታ እንትን ልበልና ዝቅል ላይ እንሄድና እናንበው ከዚህ ወንዝ ጋር ተመሳሳይነት ያለው ሌላ አለ እግዚአብሔር የተመሰገነ ይሁን እግዚአብሔር ምንድን ነው የሚያደረገው ያጥባል ይቀድሳል እነዚህ ውሃዎች የሚሄዱት ሰውን አድነው ለማግኘት ለመያዝ ነው ሰውን ለማግኘት ለመያዝ ለመታደግ ነው ወደ ዝቅኤል እንሄድና 47 ላይ ዝቅኤልን እዚህ አንጻር ነው እንጂ በራሱ መጽሐፍ በዝቅኤል ደግሞ ስናየው ብዙ ብዙ ጥልቅ ሚስጥር እንማራለን ግን ከዘፍጥረት አንጻር እንመልከተው ላይ በላይ እንሄድ ወደ መቅደሱን መዝጊያ መለሰኝ እነሆም ውሃ ከቤት መድረክ በታች ወደ ምስራቅ ይወጣ ነበር እግዚአብሔር በምስራቅ ኤደን ገናትን ተከለ በምን በምስራቅ ምስራቅ ምንድን ነው የፀሐይ መውጫ ፀሐዩ ማን ነው ጌታችን ኢየሱስ ክርስቶስ እናንተ ስሜን ለምትፈሩ በስሜ ለምትንቀጠቀቱ የጽድቅ ፀሐይ ይወጣላችኋል ብዙውን ጊዜ ወደ ምስራቅና ምራብ ካለ ክርስቶስ አመጣጥ የክርስቶስን ግዛት ፀሐይ የጽድቅ ፀሐይ የሚወጣበትን ነው የሚያሳየ ለምንድን ነው አንድ ነው እዚህ ላይ እግዚአብሔር ምን አለ በምስራቅ ኤደን ገነትን ተከለ እዚህ ላይ ደግሞ ምን ይላል ወደ መቅደሱም መዝጊያ መለሰኝ እነሆም ውሃ ከቤት መድረክ በታች ወደ ምስራቅ ይወጣ ነበር ወደ ምስራቅ ወደ ምስራቅ ከገነት ጋር የሚያመሳስለውን ተመልከቱ ከዛ ወጥቶ ወደ ምስራቅ ይፈሳል ውሃ ከምን ከቤተ መቅደሱ ወደ ምን መለሰኝ ወደ መዝጊያው መለሰኝ ወደ በሩ አሳየኝ ወደ መዝጊያው መዝጊያው ማን ነው የእግዚአብሔር ቤት መዝጊያ ማን ነው ጌታ ኢየሱስ ክርስቶስ በሩ እኔ ነኝ በእኔ በኩል በስተቀር በሌላ በበሩ የማይገባ በሌላ መንገድ የሚገባና የሚወጣ እሱ ሌባና ወንበዴ ነው እኔ ግን እውነተኛው በር ነኝ አለ ስለዚህ እግዚአብሔር የምናይበት በምንድን ነው በክርስቶስ ነው በበሩ ነው ምክንያቱም የእግዚአብሔር ቃል እንትኑ ሰፊ ነው በጣም ሰፊ ነው አንዳንዴ ለእናንተ ለመግረጽ ይከብደኛል ለምን በጣም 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 የጠለቀ ምስጥር አለው ዝም ብለን ጋሎፕ ስለምናረግ ስለምንዘልበት ነው እንጂ ካስተዋል ነው መርምረን አስበን ልንጨርሰው ልናወጣው አንችልም አንችልም ትልቅ ነው ጥልቅ ነው ስለዚህ ወንዙ ወደ እዝቄልን ወደ መቅደሱ ከዛም ወደ በሩ በሩ ማን ነው ኢየሱስ ወደ ኢየሱስ አመጣው ከዛም ምን አየ በእሱ አድርጎ በበሩ ውሃ ይወጣል ያም ውሃ ወደ ምን ይሄዳል ወደ ምስራቅ ይሄዳል ወደ ምስራቅ ገነት እዛ ነው እንት የሚለው ምስራቅ ይወጣል ነበር የቤቱም ፊት ወደ ምስራቅ ይመለከት ነበር ከማን ምስራቅ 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 ለምንድነው ነው ነው እግዚአብሔር ምስራቅ የሚለው ምክንያቱም ፀሐይ የሚወጣው በምስራቅ ነው ከፀሐዩ ዓለምን ጨለማ ሊገፍ የሚመጣው የእግዚአብሔር ልጅ የመጣው የእግዚአብሔር ልጅ በምስራቅ ነው በፀሐይ ይመሰላል ክርስቶስን ያመለክታል የክርስቶስን ብርሃንነት ብርሃን ሲወጣ በምንድን ነው በጨለማ ለኖሩ ብርሃን ወጣላቸው በምን በምስራቅ ነው የሚወጣው ጌታችን ኢየሱስ ክርስቶስ የፀሐይ ምሳሌ ነው ይችኛዊቱ ምድራዊቱ ፀሐይ የለችን ማለት ሳይሆን እሱ እሷ የእውነተኛው ፀሐይ ምሳሌ ናት ኢየሱስ ጌታ ነው ይወጣ በታች በምስራቅ ይወጣ ነበር ፊት ወደ ምስራቅ ይመለከት ነበርና ውሃውም ከቤቱ ከቀኝ ወገን በታች በመሰዊያው በደቡብ በኩል ይወርድ ነበር በሰሜኑ በር በኩል አወጣኝ በስተ ባለው መንገድ ወደ ምስራቅ ወደሚመለከተው በስተ ውጭ ወዳለው በር አዞረኝ እነሆም ውሃው በቀኙ ወገን ይፈስ ነበር ወደ ምስራቅ አራት ጊዜ ዚ ላይ ላ አራት ጊዜ እዛ ፍጥረት መጣ ዝሮ ዝሮ አራት ጊዜ እዚ ላይ ይናገራ ወደ ምስራቅ ወደ ምስራቅ ይፈሳል ወደ ምስራቅ በሩ ዙሯል ወደ ምስራቅ ወሰደኝ ወደ ምስራቅ እንዲሆነ ምስራቅ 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 ተስፋችን ነው ፀሐይ የምናይበት ተስፋ ነው ከጨለማ ጨለማችን የሚገፈፍበት ተስፋ ነው የዘላለም ብርሃናችን በልባችን የሚበራው ክርስቶስ በውስጣችን የሚበራበት ብርሃኑ እሱ ነው መጽሐፍ እንደሚል ምን ይላል አንተ የምትተኛ ተሙታን ተለይተ ተነሳ ክርስቶስ ያበራልሃል እግዚአብሔር የተመሰገነ ክርስቶስ ብርሃናችን ነው በየት የሚመጣው በምስራቅ በምስራቅ ምሳሌ የሆነው በምስራቅ ዝም ብሎ ሁል ጊዜ በምስራቅ እናየዋለን አይደለም የሰው ልጅ አመጣጡ መብረቅ ከምስራቅ ተነስቶ ወደ ምዕራብ እንዲመጣ እንዲሁ ነው አለጌታ ኢየሱስ ክርስቶስ በዚህ አለ ቢሏችሁ አትመኑ ከዛ አለ ቢሏችሁ አትመኑ ይህ ነው ክርስቶስ በልፊ ነው ቢሏችሁ አትመኑ የሰው ልጅ አመጣጡ መብረቅ ከምስራቅ ወደ ምዕራብ እንደሚወጣ እንዲሁ ነው ብርሃን የእግዚአብሔር መብረቅ ኢየሱስ እንደዛ ነው የሚመጣው ስለዚህ አካሄዱ እግዚአብሔር የሚያስተምረን ነገር አለ ወደ ምስራቅ ወደ አዞረኝ ሰውየውም ገመዱን በእጁ ይዞ ወደ ምስራቅ ወጣ አራተኛው አንድ ሺህ ክንድ ለካ በውሃውም ውስጥ አሻገረኝ ውሃውም እስከ ቁርጭምጭሚት የደረሰ አያችሁ ወሰደውና ምን አረገው ወደ ውሃው ትንሽ ውሃ ነው ከመቅደስ ነው የሚወጣው ከእግዚአብሔር መቅደስ ገነት ምንድናት የእግዚአብሔር መቅደስ እኮናት ቅዱሳን በኃጢአት ያልወደቁ ሰዎች የነበሩባት ያች ነበረች ይህም ደግሞ የእግዚአብሔር ቤተ መቅደስ ነው እዛ ውስጥ ይወጣ ስለዚህ አንድ ሺ አሻገረኝ እቁር ጥምጭሚቴ ላይ ደረሰ ደግሞም አንድ ሺ ለካ በውሃውም ውስጥ አሻገረኝ ውሃውም እስከ ጉልበት ደረሰ እቁር ጭምጭሚቱ ደረሰ ሁለተኛ በጉልበት ደረሰ ደግሞም አንድ ሺ ዋውም እስከ አሻገረኝ ዋውም እስከ ወገብ ደረሰ ወገቡ ደረሰ ደግሞም አንድ ሺ ለካ ልሻገረው የማልችለው ወንዝ ሆነ ወንዙ መጦ ቁጭ አለ ያ ወንዝ መጣ ዘፍጥረት ላይ የነበረው ወንዝ እዚ ላይ መጣ ሃሌሉያ ያ ወንዝ እዚ ላይ ብቅ አለ ስለዚህ እግዚአብሔር ምንድን ነው የሚናገረው ከቤቱ ወጥቶ ወንዝ ወደ ምስራቅ እየሄደ እየተለቀ ሲያሻግረው እንቁር ጭምጭሚቱ ከጉልበቱ ወገቡ እዛ መጨረሻ አራተኛ ለምንድን ነው አራት አለም ነው አራት ምስራቅ ወደ ምስራቅ አራት ጊዜ ለካ አራት ጊዜ በመለኪያ የለካ ያሻግረዋል ዛሬ የቡዞች ክርስቲያን ምንድን ነው መጀመሪያ ተለክቶ በመጀመሪያ ምን ላይ ደረሰ ቁርጭምጭሚቱ ላይ ደረሰ ከዛ ላይ ብዙዎች ወደ ውሃው ለመሄድ ፈቃደኞች አደሉም ሃሌሉያ ማለት ነው የምንፈልገው የጠለቀው ምስጥር ምንድን ነው ወደ ውስጥን መግባት ነው ምንድን ነው የሚያስፈራን ወደ እግዚአብሔር ብርሃን ወደ ውስጥ ለመግባት ወደ እግዚአብሔር ክብር ወደ ውስጥ ለመግባት ምንድን ነው የሚከለክለን ለምን የሚከን የሚያውካችሁ ይቆረጡ የሚያውከን ሁሉ ለምን አይቆረጥም? ወደ ውስጥ ግቡ ይላል ተራመዱ ይላል እዝቅኤልን አራት ጊዜ ነው ለክቶ ያሻገሩ ብዙ ሰው ግን ከአንዱ አያልፍም ለምን ለዓለምም ቅርብናት የዛም ደግሞ ይታየዋል እግዚአብሔርን አየዋለው አለምም እዚህ ያለችው ቁርጭምጭሚቴ ነው ወደዚህ ባክ ማረግና ዙሬ መግባት ይችላለሁ ተሻገር ተሻገር ግባ ግባ መጨረሻ ምን ላይ ምን አለ ልሻገረው የማልችል ታላቅ ወንዝ ሆነ የማልችለው ወንዝ ሆነ ውሃውም ጽልቀት ነበረ የሚዋኝበት ውሃ ነበረ ሰው ልሻገረው የማይችል ወንዝ ነበረ ይህ ወንዝ ነው ትልቅ ወንዝ ሆነ በጣም ትልቅ ወንዝ በጣም ትልቅ ወንዝ የክርስቶስን ጸጋ ማንም ሊሻገረው አይችልም ፍቅሩን ጸጋውን ማዳኑን ትግስቱን ማንም ሊሻገረው አይችልም ማንም ተረድቸዋለሁ ይሄ ነው ብሎ ሊገልጸው አይችልም ሐዋርያ ጳውሎስም ምንም መለኪያ የለንም ነው የሚለው እግዚአብሔር የተመሰገነ ይሁን የክርስቶስ አሰራር በጭንቅላታችን ልንረዳው አንችልም ስለዚህ ወንዝ ሆነ ወደ ውስጥ ገብቶ የሚዋኙ የተባረኩ ናቸው እዚህ የቅዱስ ውሃ የቅድስና ባህር እዚህ የቅድስና ባህር እዚ የቅድስና ወንዝ እዚህ የበረከት ወንዝ ወደ ውስጥ ገብተው ጠለቅ ብለው የሚዋኙ ብፅዋን ናቸው የተባረኩ ናቸው ለምን ይህ ውኋ ከቤክተ መቅደሱ ወጥቶ ይቀድሳል ይቀይራል ያሳምራል ይህ ውኋ ሰዎች ወደዚህ ውኋ እንዲገቡ ይጠራሉ በዚህ ያልገቡ ግን ወዮላቸው እኔ የተረዳውት እንደዛ ነው እርሱም የሰው ልጅ ሆይ አይተሃልን አለኝ አመጣኝም ወደ ወንዙም ዳር መለሰኝ በተመለስኩም ጊዜ እንሆ በወንዙ ዳር በዚህና በዛ እጅግ ብዙ ዛፎች ነበሩ እርሱም እንዲህ አለኝ ይህ ውሃ ወደ ምስራቅ ምድር ይወጣል ወደ አረባም ይወርዳል ወደ ባህርም ይገባል ባህሩም ወደ ረከሰው ውሃ በገባ ጊዜ ውሃው ይፈወሳል ውሃው ሁሉ ይፈወሳል ውሃ ባለፈው ትምህርታችን ምንድ አለም ነው ነው ያል ነው አይተነዋል ሴቲቱ የተቀመጠችበት ውሃ አለም የአለም ህዝብ ነው ቋንቋዎች ነገዶች ምናም ብሎ ዮሐንስ በዮሐንስ ራይ 17 ላይ ይነግረዋል መላአኩ ይነግረዋል ለዮሐንስ እነዚህ ህዝቦች ናቸው ውሃው ህዝብ ነው ብሎ ይነግረዋል በዛ ፍጥረት ላይ ስናጠና ጨለማን በጥልቁ ላይ ነበር በውሃው ላይ የእግዚአብሔርን መንፈስ በውሃ ላይ ሰፎ ነበር ያ ስናይ የእግዚአብሔርን ማዳን የእግዚአብሔርን ምረት የእግዚአብሔርን በጎነት ጸጋ የሚያሳይ ነው ስለዚህ ውሃው ይላል ውሃው ያለፈበት ውሃው ሁሉ ይሄ ውሃ ከእግዚአብሔር የወጣ ውሃ የወረደበት ውሃ ሁሉ ይፈወሳል ያለው ይፈወሳል ይወጣል ወደ አረባም ይወርዳል ወደ ባህሩም ይገባል ባህሩም ወደ ረከሰው ውሃ በገባ ጊዜ ውሃው ይፈወሳል ሕያው ነፍስ ያለው ተንቀሳቃሽ ሁሉ ወንዙ በመጣበት ስፍራ ሁሉ በሕይወት ይኖራል ይህም ውሃ በዛ ስለ ደረሰ አሶች እችግ ይበዛሉ የባህሩ ውሃ ይፈወሳል ወንዙም በሚመጣበት ያለው ሁሉ በሕይወት ይኖራል ይህ ውሃ ያጥለቀልቀዋል እየወጣ ከእግዚአብሔር ቤት በቃ ውሃውን ሁሉ ያጥለቀልቀዋል ይፈውሰዋል ያድነዋል ያሳምረዋል አሳዎች ይወጣሉ ይላል አሳዎች ይወጣሉ አሳዎች ይበዛሉ አሳዎች ይበዛሉ አጥማጆችን በዛ ይቆማሉ ከአይን ጋዲ ጀምሮ እስከ አይን ኤግ ላይም ድረስ መረብ መዘርጊያ ይሆናል አሳዎች እንደ ታላቁ ባህር አሳዎች በየወገናቸው እጅግ ይበዛሉ አሳዎች ይበዛሉ የእግዚአብሔር አሳዎች አሳዎች ከአይን ጋዲ እስከ አይን ኤግ ላይም ማለት የት ነው እስራኤል ነው ምንድን ላይ ነው ጨው ባህር ማለት ነው ሙት ባህር ከሞት ባህር ጫፍ እስከ ሙት ባህር ጫፍ ሁለቱን የሚያገናኝ ምን አለ ጨው ባህር በጨው ባህር በሙት ባህር ሁለት አይን ጋሪና አይን ግላይም በእነሱ መካከል መረብ ይዘረጋል ከሞት የሞተው ውሃ የበሰበሰው ውሃ ሕይወት የማይገኝበት ውሃ ምንን ይሰጣል አሳዎችን ያወጣል አሳዎችን ይውሰጣል ጌታ እግዚአብሔር እንዲህ ይላል ብዙ አጠገብ በዳሩ ላይ በዚህና በዛ ፍሬ የሚበላ ዛፍ ሁሉ ይበቅላል ቅጠሉም አይረግፍም ፍሬውም አይጎድልም ውሃው ከመቅደስ ይወጣልና በየወሩ ፍሬ ሁሉ ፍሬ በኩር ያስገኛል ፍሬውም ለመብላት ቅጠሉም ለመድኃኒት ይሆናል ይሆናል እግዚአብሔር የተመሰገነን ብዙ ነገር ማለት ይቻላል ዛሬ እዚ ላይ ይብቃን በሚቀጥለው አይን ጋሪ ማለት ምን ማለት ነው አይን እግላይም ማለት ምን ማለት ነው ለምንድ ነው ጨው ሁኖ ይቀራል ውሃው ያልደረሰበት ጨው ሁኖ ይቀራል በመጽሐፍ ቅዱስ ጨውን ስታዩት አራት መቶ አስራ ጊዜ ተጠቅሷል መጽሐፍ ጥናት ሳረግ አራት መቶ አስራ ጊዜ ሁለት ጊዜ ብቻ ስለ አንድ መጽሐፈ አንድ ደግሞ ሌላ ቦታ ላይ ሁለት ጊዜ ብቻ ያገኙ ስለ መብል ከዛ ውጭ ያለው ስለ ፍርድ ነው የሚናገሩ ከዘ ፍጥረት ጀምሮ የጨው አምድ ሁና ቀረች አትመለሽ አትይ ተባለች የጨው አምድ ሁና ቀረች ከዛ በተረፈ ብዙውን ጊዜ ግን የእግዚአብሔር መስዋዕት ሲሰራ በጨው ለውሰው በጨው ለውሰው በጨው ለውሰው ጨው አድርግበት ጨው እዚህ ላይ ጨምርበት እንትን በለው ከዛ ምን ይሆናል ይቃጠላል ጨው ይቃጠላል ፍርድን ነው የሚያሳየው እዚህ ላይ ደግሞ ፍርድን ነው የሚያሳየው ይህ ውሃ አለ ረግረጋማ ውሃ አለ የቆሸሻ አለ ነውር ያለበት ውሃ አለ የገማ ውሃ አለ ይህ ከእግዚአብሔር ቤት የሚወጣ ውሃ ያልደረሰበት ውሃ ሁሉ ጨው እንደሆነ ይኖራል ረግረጋማ አይፈወሳትም አለ ክርስቶስ ያልፈወሰው ሃይማኖት አይፈውሰውም ክርስቶስ የለለበት አይፈወስም አይፈወስም በከንቱነት አንኖር አያችሁ ዘፍጥረት የሚናገረው ይሄ ነው ገና አለ ገና ቦግ እያለ ሄድልናል ዘካርያስን ስናይ ወርደን ደግሞ ራይ ላይ ያለውን ስንመለከት ዋ ጌታ ለካ እንደዚህ ነው የሚናገረው ነው የምንለው እግዚአብሔር የተመሰገነ ይሁን ዛሬ የዛሬውን ጥናት ከዚህ ላይ እናቁም ሌላ ጊዜ ደግሞ እግዚአብሔር በረዳን መጠን እናጠናለን በአጠቃላይ ዘፍጥረት የሚናገረው ተመለከታችሁት ስለ እግዚአብሔር ስለ ማዳኑ ስለ ህዝቦቹ ነው እንጂ ስለ ምድራዊ ቅራቅ እምቦ እንዳይደለ ተመልክተናል እግዚአብሔር የተመሰገነውን እንግዲህ ጌታ በሌላ ፕሮግራም እስኪያገናኘን ድረስ ሌላ ጊዜ እስኪሰጠን ድረስ ሁላችንም እንበርታ እግዚአብሔር እውቀቱንም ይጨምርልን የተማርነውንም በልቦናችን ውስጥ ያስቀምጥልን በጌታ በኢየሱስ ክርስቶስም እሰናበታችኋለሁ